እግዚአብሔር መልካም ነገር አድርጎላታል እና ይሄም በጣም የሚያስጨንቅ ተአምራት ነው በሷ ህይወት ላይ እግዚአብሔር ያደረገው ማለት ነውና ይቺ ሄት የታክሲ እንኳን መምጫ ታጣ እንደነበረ የቤት ክራይ መክፈል እንደሚያቀታት በተለያየ አይነት ችግር ውስጥ ታሳልፍ እንደነበረ ከዛ የተነሳ ጤንነቷ ላይ የተለያየ አይነት ነገር ላይ በጣም ቻሌንጅ እንደነበረባት ችግር እንደነበረባት ትነግረኝ ነበር ማለት ነው እና አንድ ጊዜ እግዚአብሔር ሰው ጸለየልኝ ያንን ፎጣ እግዚአብሔር ሰው ጸለየበትን ያንን ፎጣ ወሰድኩኝ አሁን ችግር የሚባል በሽታ የሚባል ከዛን ቀን ጀምሮ እኔ ጋር አልነበረም ማለት ይህ ከሆነ አንድ አመት ሆኖታል ቤቴ በበረከት ለኔ ብቻ አይደለም ለራሷ ሁለት ቦታ አላት 250 እና 300 ካሬ አጃጃጃ ለአባቷም ቤት ከስታ ይሄ የበረከት ቅባት በኢየሱስ ስም ዛሬ ያገኛችሁ በየ እስቲ ከፍ አድርጉና ለኔም ሆነ በሉ እስቲ እሺ እሺ ለራሷ ስንት ቦታ አላት ለራሷ ሁለት ቦታ አላት እሺ ለአባቷ ደግሞ እንደገና ቤት ከስታ በቃ በበረከት በበረከት ሆነ እስቲ ለጌታ ክብር እልልታ ጭብጨባ ይሆንልህ ስምሽንና ጌታ ያደረገልሽን እስቲ አውሪ ስሜ ሰላም ተስፋ ይባላል እሺ እና ብዙ ነገር ነው ዘይበር ያረጋልኝ በህይወታችሁ ቢሆን ኑሮ አስራት አትብሉ እውነት እኔ በአስራት ነው የተባረኩት ሳምንት ሙሉ አስራቴን ካልሰጠው ሳምንት ሙሉ አየር እንደምዘጋ ምናል ነገሩት አየር እንዳይዘጋ በሉት እስቲ ተጠንቀቅ በሉት እስቲ እሺ ሳምን ደሞ መጥቼ ከከፈልኩ ሰላምዬ ነኝ እናቴ ምናምን ብሎ ነው ህዝቡ እንግዲህ የሚቀበለው ቆይ የበረከትሽ ጅማሬ እዚህ አስተውሳለሁ አንድ ፎጣ የምትጠቀምበት አምናለሁ እግዚአብሔር በተለያየ አይነት መንገድ እንደሚሰራ የዛን ቀን ለመልከት ድምጽ ሰማው ኤ ፎጣ የገባበት ቤት በረከት ይገባል አልኩኝ ታስተውሳላችሁ ከብዙ ሰዎች ጋር መቶ ከሚሆኑ ሰዎች ጋር ተጋፍታ አሸንፋ ይዛው ሄደች ከዛን ቀን ጀምሮ በረከት ቤትሽ ጀመረ እውነት ነው አው ከዛ ጀምሮ ከዛ በፊት ቤትሽ ውስጥ ችግር ነበር በረከት የሚባል ነገር የለም እንትን አንድ ክላስ ለመክፈል ብር ያቅታይ ነበር ለትራንስፖርት ራሱ ጉባኤ ለመካፈል ለታክሲ ለመምጣት ያቅታይ ነበር አሁን ግን የምን አንድ ክላስ ነው 3 ክፍል ዘናብ የጂፕሰን ሴራሚክ ዘናብ የያ ከዛ በኋላ በረከት በህይወትሽ ላይ ተለቀቀ ሁለት መሬት ገዝተሻል ለቤተሰብሽ እንደገና ቦታ ገዝተሻል? አዎ ቦታ ገዝቼ ቡላ 80 ቆርቆሮ ሰራውበት። ለጌታ ክብር አጨብጭቡ እስቲ። ከፋር ጉጆቻችሁን እባርካችኋለሁ አባት ሆይ እቤታቸው በኢየሱስም የብልጽግና ቅባት ይግባ። በረከት ቤታቸው ላይ ይግባ። አዲስ ነገር ቤታቸው ላይ ይግባ። አሜን። እነን ያደረገልሽ የሰራዊት ጌታ እግዚአብሔር ነው ለሱ ታማኝ ሆኖኝ በታማኝነት ጌታሽን አምልኪው አገልግዩ። አሁንም እግዚአብሔር እየባረከ ይባርክሽ እጆቻችሁን ዘርጉና በብዙ ተባረክ ይበሏት እስቲ አሜን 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 ለጌታ ክብር አጨብጭቡለት እስቲ ሁለት እጆቻችሁን ከፍ አድርጉና በእውነት እግዚአብሔር ያለውን ያደርጋል በሉ እስቲ በእውነት እግዚአብሔር ያለውን ያደርጋል እግዚአብሔር እንደተናገረው እንደዛው ይፈጽማል በሉ እስቲ እግዚአብሔር እንደተናገረው እንደዛው ይፈጽማል በኃይል አጨብጭቡለት ለእግዚአብሔር ክብር እስቲ ስምሽን ጌታ ምን እንዳረገልሽ እስቲ ተናገሪ እሺ ክብር ለእግዚአብሔር ይሁን አሜን ይሄ ሁሉ የቆየሁት እየፈራው ነው እግዚአብሔር እንግዲህ ይቅር ይበለኝ አሜን ከሞጆ ነው የመጣ ነው እሺ ፈለቀ የፈለቀ ባለቤት ነኝ እሺ እታመም ነበር ማህፀን እጢ ተብዬ ከዛ ማለት ለምን ያክል ጊዜ ነበር የታመምሽው የማህፀን እጢ ተብለሽ ለብዙ ጊዜ ነው እኛ ያየሁት በቅርብ ነው እሺ በኋላ ሲያየው ዶክተሩ ደንግጦ 9 ተኩል እጢ ነው አለ ማህፀንሽ ተቆርጦ ማህፀኑ ማን ነው የእጢው መጠን ነው 9 ተኩል እሺ ተቆርጦ መውጣት አለበት አለ ማህፀንሽ ተቆርጦ መውጣት አለበት አለ እሺ በኋላ እንቅርቴን ሲያይ ደግሞ እንቅርት ያለብኝ መሆን አትቺ ማሲድ ይረጫል ብሎ እንደገና የእንቅርት መዳን ይታዘዘልኝ እሺ የእንቅርት መዳን ይታዘዘልኝ አንድ ወር ውጪ በሁለተኛው ሲሄድ ምንም ለውጥ የለውም ከዛ በኋላ አለርጂ ሆነብኝ መዳኒቱ አጋጣሚ በቃ ወደዚህ በዚህ ጉዳይ ነው የመጣ ነው ወደ ጌታ ራሱ እሺ ከዛሱ እንደዚህ ባለቤቴ ሲመላለስ ብዙ ቦታ ይሄዳል እዚህ ደሞ ሲመጣ ነፃ ወጣ እግዚአብሔር ሰው ጸለየልን ባለቤትም ተጣመማለች ተፈወሳለች ገና 3 ልጆች ተወልዳላችሁ አለ
ይሄውን ግዲ እግዚአብሔር አደረገልን እግዚአብሔር ስሙ ይባረክ ጸነሰሽ እሷን ወለድሽ አዎ እንዳልገባችሁ የሚያስታውቀው ጭብጨባችሁ ነው ምክንያቱም ቆይ የእጢው መጠን 9 ተኩል ነው የተባለው እንኳን አይደለም ለመውለድ ቀርቶ ማጸኑ ሙሉ በሙሉ ተቆርጦ ይውጣ ነው የተባለው ዶክተሩ እንደዛ ነው ያለው ደነገጠ እንደው ልጅ መውለድ አይደለም ማጸኑ ራሱ ተቆርጦ ነው መውጣት ያለበት በምንም አይነት መልኩ ያን የሚያክል እጢ ያለ መውለድ አይቻለም ስለዚህ የሚያስፈልገው ነገር እሷ ራሱ እንድትፈወስ ማጸኗ ነው ሙሉ በሙሉ ተቆርጦ መውጣት ያለበት ማጸን ከወጣ ደግሞ ልጅ የሚባል የለም ነገር ግን እዛ እጢ ላይ እግዚአብሔር ድምጽ አመጣ ተናገረ ባለቤቷ ማል ጉባኤ ነበር ለመጀመሪያ ጊዜ እስከ 9 ነው እስከ 10 አባቱ ተናገረ በመገለጥ እንዲህ አይነት መንፈስ አለ ተብሎ መንፈሱ ከላዩ ላይ ጮሆ ወጣ ከዛን ቀን ጀምሮ የቤታቸው ታሪክ ሁሉ ተቀየረ እስቲ ለእግዚአብሔር ክብር አጨብጭቡለት እስቲ ኤው አንቺም እስካሁን ድረስ በሰላም አለሽ አ ሰላም ምንም የማይሰማኝ ጤነኛ ነኝ እሱ ደግሞ በ21 አመቱ ነው መስሎ ላይ ሰው ነው ወለድኩት ሲል ልጅ ነው ወለድኩት የሚገርም ነገር ነው አሁን እንደገና 2 ይቀርሻል አዎ ያው እግዚአብሔር ተናግሮ ለጌታ ክብር አጨብጭውለት የሚገርም ነው ያንተ ስንት አመት ነው 21 ከ21 አመት በኋላ ነው የተወለደችው የሚገርማችሁ በነገራችን ላይ ለሷ ፈውስ ብቻ አይደለም የቤታችሁ በአጠቃላይ በረከት ተይዞ ነበር እንደገና እናንተም በጌታም ያልሆኑ ሰዎች ነበሩ ልክ ትንቢቱ እንደመጣ ወደ ጌታ ይመጣሉ የተባሉት ወደ ጌታ መጡ የቤታችሁ በረከት ተለቀቀ እንደው እዚህ ቤተሰብ ይመስለኛል ሶስተኛ ደረጃ ምናምን ናቸው በታማኝነት አስራታቸውን ከሚሰጡ ሰዎች ናቸው ተባርከው ማለት ነው ለጌታ ክብራቸው ጭቡለት ይኸው እሱ አሁን የሚገርም አይነት ሰው ሆኗል የሚገርም የተባረከ ልጅሽ እንዲህ በመሆኑ ምን ይሰማሻል በጣም ነው ደስ የሚለኝ እግዚአብሔር ይመስገን አሁን ሁሉ ነገር ሰላም ሆኗል አንቺም ከነሱ ጋር ነሽ የፈለህት ነኝ ኦ እሺ ጌታ እንደተናገረው ያለው ለውጥ ምንድነው የሚመስልሽ እስቲ አንቺ በሰዓቱ አብረን ነበር የመጣ ነው እኔም ነበር ኦኬ አንቺም ነበርሽ ሲጸልይ እሺ ያው ዴሊቨራንስ እዚ ሆነ ከዛም በኋላ ባንተ የእግዚአብሔር ድምጽ መጣ ያው በሰው ያልተቻለ ጉዳይ ነበር እኛም ኦሬዲ ጊቭ አፕ አርገን ነበር ምክንያቱም በጣም ሎንግ ታይም አልወለደችም ያ ከዛ ያው እዚ ካመጣ መልእክት በኋላ ዲቦራን ወልዳለች እንደ ስሟ ዲቦራ ናት ለጌታ ክብር አጨብጭውለት ዋው እስቲ ሁለት እጆቻችሁን ከፍ አርጉና እግዚአብሔር ታማኝ አምላክ ነው በሉስ ድገሙና በሉ እግዚአብሔር ታማኝ አምላክ ነው በሉስ ያለውን ያደርጋል በሉስ ምን ተሰማሽ እግዚአብሔር ተናግሮ ይሄ ሁሉ ነገር ቤታቸው ላይ ሲሆን ምናልባት በሰዓቱ መታስተውስ ከሆነ እኔ በጣም ያለቀስኩ ነበር እዚህ ጋር ሆኜ ማለት ነው እሺ ምክንያቱም ቤተሰባችን ውስጥ በጣም ኃይለኛ ችግር ነበር እሺ ያው ፈሌ የመጀመሪያ ልጃችንም ስለሆነ ብዙ ስቃዮች ነበሩና እዚህ ጋር ዴሊቨራንስ ሲሆን በጣም ነፍሴ ሀሴት አድርጋ በቃ ጌታ ባደረገው ነገር ደስ ብሎኝ ነበር ከዛ በኋላ ኢቭን እሷ እርጉዝ ሆና እውነት ለመናገር አላመንኩም እንደዚህ ሆዷን ሁላ አስሬ ነበር መነካው እና ሴት ልጅ ደሞ በመሆኗ ደሞ በጣም ደስ ብሎኛል ክብር ለኢየሱስ ይሁን እግዚአብሔር ለጌታ ክብር አጨብጭቡለት አንተስ ምን ተሰማ እቤታችሁ ላይ እግዚአብሔር ባደረገው ታምር ያው በጣም ደስ የሚል ነገር ነው ያው እግዚአብሔር ትልቅ ነገር በእኛ ቤት አድርጓል ይሄን ነገር ማንንም አይጠብቅም ነበር ግን እግዚአብሔር ያው ሁሉን ቻይ አምላክ ስለሆነ ለሳራ ልጅ የሰጠ አምላክ ለኛም ሰጥቶናል በጣም ደስ ብሎናል ለጌታ ክብር አጨብጭቡለት ዲቦራዬ እንዴት ነሽ? አንቺ በጸሎት እንደመጣሽ ግን ታቀያለሽ? ምን ተሰማሽ እግዚአብሔር ይሄን በማድረጉ በእውነት? አንቺ በእውነት ያኔ ሲጸለይ መስሎሽ ነበር እንደዚህ ይሆናል ብለሽ? አዎ አልመሰለኝም። ምድንም አልመሰለኝም እግዚአብሔር እንኳን አይደለም ለመውለድ ምትድኝም አልመሰለሽ? አዎ ተወልጃለሽ ተብለሻል ተወልጃለሽ ሲለኝ ኧረ እኔ ያልወልድም ነበር ማለት አይታቸዋል እንኳን አይደለም መልክ እንደ ሳራ ማለት ነው ሳራ አብርሃም ተወምናም ሲባል ብላ ጻቀች ነው የሚለው ተወልጃለች ስትባል እሷ መልክ እንደዛ ማለት ስቃ ነው የተወጨ ግን እግዚአብሔር አሁን ያለው ሆናል ሆነም ሆኗል እግዚአብሔር ልክ እንደ አንቺ ብዙ አይነት ሰዎች አለ ምንድነው መተያቸው እስቲ ለነሱ በቃ እግዚአብሔርን በተስፋ መጠበቅ የተናገረው ሁሉ የሚፈጽም አምላክ ነው እሱ ታማኝ ነው ከተናገረው ቃል ወደኋላ አይልም
አሜን። እግዚአብሔር ታማኝ ነው። አሜን። ኢየሱስ ጌታ ነው፣ ስሙ ይባረክ። አሜን። ዋው! ሁለት እጆቻችሁን ዘርጉ እስቲ። እግዚአብሔር ሆይ ለዚህ ቤተሰብ ስላደረከው ታምራታዊ ሥራ እጅግ አድርገን እናመሰግናለን። አሁንም ይሄ ቤተሰብ በብዙ እንዲባረክ በኢየሱስ ክርስቶስ ስም ሥልጣን እጸልያለሁ። እህታችን ረጅም ዕድሜ እንድሰጣት እንደ ተናገርካት የቀሩ ሁለት ልጆች እንዲመጡ በኢየሱስ ስም ባረኳት። ዘመናቸው ልጆቿ ፈጽመው የተባረኩ ይሆነው በክርስቶስ ደም ሸፈንኳቸው። እቺ ብላቴና በክብር እንድታሳድጋት አይምሮዋ የተባረከ እንዲሆን በጥበብ በእውቀት በማስተዋል እንድትሞላት በኢየሱስ ስም ፈጽመው ባረኳት። ለጌታ ክብር አጨብጭቡለት። ተባረኩ። ጌታ ኢየሱስ ይባርካቸው። እግዚአብሔር ሰው ይህ ሰው ባህሩ ይባላል። በጣም የሚገርም ነገር ነው። ቅድም ሲነግረኝ የነበረው እያለኝ የነበረው ምን ነበረ? ነሐሴ 28 ላይ ከስራ ቦታው ሌቦች መጥተው እቃውን በሙሉ የተወሰኑ እቃዎችን ማለት ነው ወሰዱበት። የሚገርመው በዚያኑ ቀን ማግስት ለአንተ ደወለልህ፣ እንድትጸልይለት ነገረ። ከዛ አንተ ጸለይህለት። የአዲሱ ዓመት የ2015 ዓመታዊ አዋጃችን ቀን ነበረ 28 ማለት ነው። የሚገርመው ዓመታዊ አዋጃችን ቀን ደግሞ የእግዚአብሔር ጣልቃ ገብነት ዓመት ይሆናል 2015 የሚል ነው። የሚገርመው ከስራ ቦታ እስቲ አንድ ሰው ጮህ እግዚአብሔር ጣልቃ ይገባል ይበል እስቲ። እሺ፣ በጣም ይገርማል። እቃው የተሰረቀው ነሐሴ 28 ነው። እሺ፣ ነሐሴ 28 ቀን በዚህ ቤተ ክርስቲያን 2015 የእግዚአብሔር ጣልቃ ገብነት ዓመት ይሆናል ተብሎ ታወጀ። ይህ ሰው በልቡ አምኖ እግዚአብሔር በነገሬ ላይ ጣልቃ ይገባል ብሎ ወደ ቤቱ ተመለሰ። እሺ፣ የሚገርመው ነሐሴ 29 አልፎ የጳጉሜን ቀናት አልፎ ልክ መስከረም 2 ላይ የተሰረቀው እቃ ተመለሰ ማለት ነው። እግዚአብሔር በሕይወቴ ጣልቃ ገብቷል። እስቲ ለጌታ ክብር እልልታ ጭብጨባ ይሁንለት። እሺ፣ ስምህን ጌታ ያደረገልህን ነገር። ስሜ ባህሩ ድሪባ ይባላል። ጌታ ብዙ ነገር ነው ያደረገልኝ በዚህ ቤተክርስቲያን፣ ግን ካደረገልኝ በጥቂቱ ነሐሴ 28 ሌሊት ላይ አርብ ሌሊት ማለት ነው በጣራ በኩል ገብተው ከስቶር ውስጥ የእንጨት መስሪያ እቃዎችን ወደ 6 አይነት ማሽኖች ወስደውብኝ ነበርና ነሐሴ 29 ደግሞ እዚህ እሁድ ዕለት ላንተ ደውዬ ጸለይክልኝ። የልጅህ በረከት አይበላም፣ እቃው ካለበት ከተደበቀበት ቦታ ይገለጥ ብለህ ጸለይክልኝ። ከዛ በኋላ ምን ብዬ ነበር የነገርኩ? ቤቱን እቃ ድረስ አምጥተው ያስረክበዋል። እንደዛ ነው የጸለይክልኝ። በዛውም ቀን ደግሞ ከሰዓት በነበረን ፕሮግራም ላይ ዓመታዊ አዋጃችንን ስናውጅ የእግዚአብሔር ጣልቃ ገብነት ዓመት ነው ብለን አወጀን ሄደን አሜን ብዬ ተቀበልኩ። ከዛ ወዲያውኑ በቃ ሌቦቹ ከያሉበት መያዝ ጀመሩ። መስከረም 2 እቃዎቼ በራሳቸው ትራንስፖርት ስራ ቦታ ድረስ ይዘው አጨብጭቡ እስቲ ለእግዚአብሔር ክብር። ሁለት እጆቻችሁን ከፍ አድርጉ። የእናንተ የሆነውን ነገር ካለበት በኢየሱስ ስም ወደ እጃችሁ አስገብቼዋለሁ። በኢየሱስ ስም እጃችሁ ላይ አስገብቼዋለሁ። አንድ ሰው ጮኸ አሜን ብሎ ይውሰድ እስቲ። ባይ እጅ ላይ አስገቡት። ይህ ሰው ያ ብቻ አይደለም፣ በጣም ከባድ አይነት ላይፍ ውስጥ የነበረ ሰው ነበረ። ጌታን የማታውቅ ሰው ነበርክ። ለቤተሰብህ በመጣው ፕሮፌሲ ነው አንተ የመጣኸው። የትንቢት አገልግሎት እንዴት ጠቃሚ እንደሆነ ልነግራቸዋለች። አሁን ደግሞ ይወላ መጥቶብኛል። አዳማን ከተማ እንደገና በትንቢታዊ አገልግሎት ምድርን ሼክ የሚያደርግ ክብር መገለጥ ይጀምራል። እስቲ ጨዋቹ በኃይል አሜን በሉ እስቲ። ከባድ ከባድ ላይፍ ውስጥ የነበረ ክርስትናን ሁሉ ተቃወም ነበረ። በጣም ነበረ መቃወመው። አሳዳጅም ነበር። አሳዳጅ ነበርኩ፣ ሱሰኛም ነበርኩ። በሱስ ውስጥ ነበር ኖረው። ግን በቃ ጌታ እዚህ ቤት መጣ፣ ህይወት ተለወጠ፣ ታሪክ ተቀየረ። ያ እንደዛ ሱሰኛ የነበረ ሰው እኔ ምን እንደነካው አላውቅም። እዚህ ቤት ከገባ ቀን ጀምሮ ልጁ በሳይለንት ሙድ ሆነ። በቃ አሜን። እኔ በእውነት እግዚአብሔር ሰውን ከቀየረ አይቀር እንደ ባህሩ ይቀይር። አሜን። ምክንያቱም ዝም ብሎ ጌታን መቀበል ብቻም ሳይሆን ባህሪው ራሱ፣ ምክንያቱም የሰው ካራክተር ቶሎ አይለወጥም። አንዳንድ ሰው ጌታን ተቀብሎ ራሱ በማግስቱ ቸርቹን ይውል ትርምስምሱን ነው የሚያወጣው። ያደነነ ከእንደነዚህ አይነቶች የእሱ ግን መጣ፣ ምን እንደነካው ራሱ አይተው ጠቅ አረገው። ጌታ የሆነ ቦታውን አሜን ይንካችሁ ጌታ። አሜን።
ይሄው ከዛን ቀን ጀምሮ የሚገርም ታማኝ ሰው ያ ብቻ አይደለም እግዚአብሔር ዳረው ባለ ትዳር ነው ሁሉ ነገሩን እግዚአብሔር ሰላም አድርጓል ለእግዚአብሔር ክብር አጨብጭቡለት እስቲ እኔ ያደረገልኝ እግዚአብሔር ነው ምን ትለዋለ ጌታን ጌታን በጣም እጅግ አርጌ ነው ማመሰግነው ህይወቴን ዘመኔን ቀይሮልኛል አመሰግናለሁ በቃ ንግግሩ ራሱ እንደዚህ ሆኖ ቀረበ ለጌታ ክብር አጨብጭቡ ጌታ ኢየሱስ አብዝቶ አብዝቶ ይባርክ አሜን ታለሞት ባላለች ከኳታር ነው የመጣችው እሺ እና ላይቭ ላይ አገልግሎትን ተከታተል ነበር እና እየተከታተለች ይያለ በዛው ጌታን ተቀበለች ማለት ነው በዛው በላይቭ አገልግሎት ላይቭ አገልግሎት ጌታን ተቀበለች እሺ እንደገና ለሶስት ቀን የጾም ጸሎት አዋጅ ታውጆ ነበር በቤተክርስቲያናችን አዎ በላይቭ ድጋሚ አንተን ታገለግል ነበር እና ላይቭን እየተከታተለች ይያለ አንተ ትንቢት ትናገር ነበር ቃል ታወጣ ነበር እና በተለያየ አይነት ቀመር ውስጥ ሱስ ውስጥ ነበረች በተለያየ አይነት ስራት ውስጥ ነበረች እሺ እና እየጸለይክላት ይያለ ከውስጧ በቃ እንደ ደም ያለ ነገር ተጠቅለለ ወጣ ማለት ነው አስመልሷት ወጣ ይሄ ለምስክርነት ይዘው መጣለች ዋው ለእጅት ጊዜ ተቸገርንበት ነበር እሺ በመጣጥ ያስቸግራት ነበር እዛም ይያለች እሺ ቤት ገብታ ነበር የተለያየ ክርስቶስንም ተቃወም ነበር መመስከረ ራሱ ተፈራ ነበር ከዛ ጸሎት በኋላ ኢየሱስ የለም ከዛ ጸሎት በኋላ አታራባሳ ካታራባዳ ጋባ አረሮች መሰከራ እልልታ የታል ጭብጨባ የታል ክብር የታል ለኢየሱስ እስቲ እህቴ ስምሽን ጌታ ያደረገልሽ ነገር ስሜ ታለሞት ተረፈ ይባላል የመጣሁት ከኳታር ነው ክብር ሁሉ ለጌታ ጠቅልሎ ይሰጥ እኔ ባጠቃላይ እግዚአብሔር ይማረኝ ምህረቱ ይገነነልኝ ሲል አሜን እግዚአብሔር እናመስግኑልኝ ለጌታ ክብር አጭብጭቡለት እስቲ እሰይ በህይወት ዘመኔ ብዙ ስራቶች ቀንበሮች የተሰበሩልኝ ሴት ነኝ አንተ በሊቭ ያገለገልክ ጌታን አገኘሁኝ ዋው በሌላኛው ሊቭ ደግሞ ማለት ነው ያው እየጸለይክ በነበረበት ሰዓት ከውስጤ እንደዚህ አስመልሶኝ ወጣና ምን አይነት ሱሶች ነበሩብሽ ማለትም በቃ በፊት ላይ እቀማለሁ አጨሳለሁ ምንም ሁሉም ሱስ አይቀርኝም ነበር በጣም አስቸጋሪ ሴት ነበርኩኝ እሺ እግዚአብሔር ይመስገን ያው ሁሉ ቀንበር ተሰብሮ ዛሬ ላይ ሰላም ነው ኢየሱስ እውነት ሰላም ነው ኢየሱስ ያድናል ኢየሱስ ያድናል ስጭዋቹ አሜን በሉ እስቲ ላይቭ እየተጸለየልሽ አስመልሶሽ ወጣ አዎ በላይቭ አገልግሎት እሺ እና በሰዓቱ ያው ምስክርነት ይልከ የነበረ አሁን ደግሞ እዚህ ስበጣ ያው እዚህ ቆሜ ታገኛለሽ ከዛን ጊዜ ጀምሮ ጌታን ከተቀበልሽ ቀንበር ከተሰበረ ጀምሮ ሁሉ ነገር ሰላም ሆነልሽ ሰላም ነው ከዛ በኋላ የሚያስቸግርሽ ሱሶች ምናምን የለም አንድ ሰው ለጌታ ክብር እልልታ ጭብጨባ ያብዛለት በደንብ ለጌታ ክብር አጨብጭቡለት እስቲ በእንደዚህ አይነት ችግር ውስጥ ለስንት ያክል አመት ነው ያሳለፍሽው ለ15 አመት አዎ በእስልምና ሃይማኖት ውስጥም ነበርኩኝ ወደዛ ሄጄ ነበር እና ምርኮዬ ተመልሷል እግዚአብሔር ይመስገን ኦ ጌታን አክብሩት በእልልታ በጭብጨባ ለጌታ ልክ እንዳንቺ በዚህ ጉባኤ ውስጥ በአለም ዙሪያ በተለያየ አይነት ሱስ ችግር ውስጥ ወንጌልን በመቅፋት ያሉ ሰዎች አሉ ምን ታያቸዋለሽ እግዚአብሔር መልካም ነው ኢየሱስ ያድናል ኑ ወደ ኢየሱስ እውነተኛ ሰላም ያለው ኢየሱስ ጋር ነው አሜን እስቲ እውነተኛ ሰላም ኢየሱስ ነው በሉ እስቲ እውነተኛ ሰላም ኢየሱስ ነው እጆቻችሁን ወደ እሱ አዘርጉ አባት ሆይ በቤት እንድትተከል ለብዙዎች የመዳን ምክንያት እንድትሆን ይኸውልሽ አንቺ ላይ ያገልግሎት ቅባታል አሜን እግዚአብሔር በኃይል ይቀባሻል አሜን በኃይል ያስነሳሻል አሜን ለብዙዎች የመዳን ምክንያት ትሆኛለሽ የብዙ ትውልድ ጥላና እናት ትሆኛለሽ በኢየሱስም ባርከሻለሁ እግዚአብሔር ሰው ወንድማችን ስሙ መሳይ ይባላል እና የዛሬ አመት ጾም ጸሎት ታውጆ ነበርና በጾም ጸሎቱ መከባለጃ ማለቂያ ላይ አንተ እዚህ ቦታ ላይ ያገለገልከ ነበር እና ደግሞ አንተ ተናገረህ ነበር ማለትም አንድ ወንድ ልጅ ያለ ሰው አለ ከዚህ ማጥፎ ደግሞ በጓደኞች በገንዘብና በፎቶ ላይ ተደግሞብሃል ብለህ እየተናገርክ እንደገና ደግሞ ጭንቀት አለበት ብለህ እየተናገርክ ሳትጨርስ መንፈሱ ማኒፌስት አደረገ ከዛም በኋላ መንፈሱ ወጣለ ከዛን ጊዜ ጀምሮ ወንድማችን ይጨነቅ ነበር በጣም ያስጨንቀው ነበር የጨለማ አሳር ማለት ነው ከዛን ጊዜ ጀምሮ ግን መጸለይ ማንበብ እግዚአብሔርን ፊት መፈለግ ሆኖ አርፎታል ስራው ማለት ነው ለጌታ ክብር አጨብጭቡለት እስቲ ስምህን ጌታ ያደረገልህን ነገር እስቲ ንገረን ስሜ መሳይ ዘለቀ ይባላል የዛሬ አመት አካባቢ ጌታን ከተቀበልኩ ይዛኔ አንድ አመት አካባቢ ሆነኝ ነው ገና እና
ከዛ በፊት በምን አይነት ላይፍ ውስጥ ነበርክ ጌታን ከመግኘት በፊት? በጣም በሱሳሱስ በሚያው በቃ ምንም የሚቀረኝ ነገር የለም። ለምን ያክል አመት እንደዛ አይነት ላይፍ ውስጥ አሳለፍ? 4-5 አመት ተከታታይ ለተከታታይ በልዩ ልዩ ሱሶች ውስጥ ምንም በቃ ምንም ረፍት የሌለው 4-5 አመት። እሺ ዘልዬ ምን አንማረገው ሳይሆን ከመገን የሚደረግ ነው። እሺ እንደዛ ነበር። ከዛ ጌታን በመሐላግንቼ እዚሁን ጓደኞቼ ውዱድ ፕሮግራምን ዘንድ እንካፈል እግዚአብሔር ሰውን ፈቀደልንና ተካፈሉ ብሎ ደስ ብሎት እንትን ይያለ ጾም ጸሎት አጋጣሚ ታውጆ ነበር ተመቸን በዛውኛ ቀጥታ ወደ ጾም ጸሎቱ ገባ። እሺ እዚህ መከታተል ስንጀምር ውድም 2 ቀን 3 ቀን እየጾምን ነው የምንመጣው። እንደውም 3 ቀን ጾም ብለህ ነው የዛን ቀን የመጨረሻው ቀን በጣም ርቦኛል በቃ 3 ቀን ጾም ያለው መጣው። ከዚህ በፊት ደግሞ ጫፍ ነገር የሆነ አገልጋይ እንደዚህ ጀምሮ አጋንንቱ ላይ ያለው ፍንጭ እንትን ብሎ ግን ማስለቀቅ አልቻለም ያን ነገር እና ምን ግን እሱ የሆነ ፍንጭ ነግሮኛል ድግምት ነገር ያለው የድግምት መንፈስ ያየር አጋንንት ምናምን ብሎኛል። ከዛ ግን አልወጣ ያ ነገር ማለት ነው። እዚህ እየተጸለየ ያለው ውሃውን ጸልዬበታለሁ ክርስቶስ ደም ይያለው ጠጡት በለካልከ በኋላ ልክ ስጠጣው ግማሽ ያክል ሳይደርስ ወደቁ። እሺ እንደዚህ ወንድ ልጅ አንድ ወንድ ልጅ ያለህ ልጅ አለ በፎቶ ተደግሟል በብር ጓደኞቼ ናቸው ብር ሰጥተው አስደግሙት እንድታብድ ነው እንዳይከናወንልህ ከዛ አላቀም። ከዛ በኋላ ያለው ነገር እዚህ መድረክ ላይ ወጣው መድረክ ላይ ሲወጣ ነቢናውድና ግሬስ ይመስሉኛል የማየው ነገር በቃሬዛ ይዘውኝ ይሄዳሉ ከኔ ውስጥ የሚወጣ ሌላ ሰው አለ። እሺ ይዘው ሄዶ ሲቀብሩ ነው ማቀው ነው እሰይ ወስደው ሲቀብሩ ወይ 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 ከናንተ ውስጥ ኮተት የሆነ ነገር በኢየሱስ ስም ተነቅሎ ይውጣ። አሜን። ሲጫዋቹ አሜን በሉስ። አሜን። ከዛስ እና በመሃል እንግዲህ በዛ በአንድ አመት ጊዜ ውስጥ ያለኩበትም ቸርች የለም ስሜቱ እገምታለሁ የሆነ ብቻ አጋንንት ሳይኖርብኝ ያ ሁሉ ጫት ያ ሁሉ ሺሻ ያ ሁሉ ሲጋራ ያ ሁሉ ቢራ ያ ሁሉ አረቄ እንደማልጠጣ ምናን አቋዋለሁ አጋንንት እንደሚኖር ስለምገምት ይጃለሁ። አልሆነም ግን በቃ ጣፋንታይም እዚ ነው ልፈታ የነበረው ማለት ነው። እግዚአብሔር ባንታ አድሮ ነበር ሊፈታኝ የነበረው ባክ ላረጉሉ ይችላል ነበር በርግጠኝነት ይዛኝ ከዛ በዛ ጊዜ ባልፈታ ማለት ነው። ከዛ ሁሉ ነገር ጭንቀቱ ጠፋ ነገሮች ተስተካከሉ። ነፃ ከወጣን ቀን ጀምሮ ሁሉ ነገር ሰላም ሆነ። ማንበብ ሁሉ ጀመርኩ መጽሐፍ ቅዱስ በደንብ ማንበብ ጀመርኩ መጸለይ ጀመርኩ ሰላም ተመለሰ ለዚህ ጌታ እልልታና ጭብጨባ አብዙለት እስቲ። ከዚህ በኋላ ደግሞ እጆቻችሁን ዘርጉ እስቲ ቤተሰቦችን አንድ በአንድ በጌታ በኢየሱስ ስም መማረክ ትጀምራለህ። አሜን። መበዝበዝ ትጀምራለህ። እግዚአብሔር አምላክ ሞገሱንና እሳቱን ባንተ ላይ ያስቀምጣል። ለብዙዎች የመዳን ምክንያት ትሆናለህ። ባንተ ላይ ጠላት ያወጀውን የሞትን አዋጅ ገልብጨዋለሁ። በኢየሱስም ገልብጨዋለሁ። ገና ረጅም እድሜ ትኖራለህ። ለእግዚአብሔር ክብር አጨብጭቡለት እስቲ።